በአማራ ክልል ምዕራብ ጎንደር ዞን የተለያዩ ወረዳዎች ስር በሚገኙ የመንግስት መስሪያ ቤቶች የሚሰሩ ሰራተኞችም ከሁለት ዓመታት ወዲህ ደሞዝ በአግባቡ እየተከፈላቸው አለመሆኑን በመጥቀስ አቤቱታቸውን ለአሻም አሰምተዋል። ተማ ወረዳ ኮጊት ጤና ጣቢያ ነው። እዛ ነው ዋናው እንትኑ። ስለዚህ ችግሩ የደሞዝ ጉዳይ ነው። ሞስት ኦፍ ዘ ታይም የደሞዝ አከፋፈል ኦን ኦፍ ነው። አሁን በፊት የሚከፈለን አንዴ ከሁለት ጊዜም የመምህራኖች ናቸው ሰልፍ እያደረጉ ተቃውሞ እያደረጉ እንደዚህ ተደራጅተው ሄደው እየጠየቁ፣ ሁለተኛ ደግሞ ተቋም በመዝጋት ምናምን በእነሱ ትግል ነበር እስካሁን ሲከፈለን ነበር። ግጥ ደሞዝ ላይ አሁን ተደጋጋሚ ላይ የቆየ ቢሆንም ግን በዚህ ሁለት ዓመት ውስጥ ላይ አስቸጋሪ በሆነ ሁኔታ ነው ያለ። በተለይ አንድ አመት ምናምን ላይ ሁለተኛ አመት ነው ይዟል እና በተደጋጋሚ ጊዜ በሰላማዊ ሰልፍ ነው በጥያቄ ነው ያው የስራ ምናምን ላይ የተደረገ ነው የሚከፈል ያለ። አጠቃላይ እንደ በሲቪል ሰርቫንት የሚተዳደሩ እንትኖች ማለት ነው ደሞዝ የሚከፈላቸው። ግብርና ጽህፈት ቤት ሁለት አመት ሶስት አመትን አስቆጠረ። በትግል ነው በቃ ሁልጊዜ ያለ ነው፣ ሰርተን እየለመነ ነው ያለ ነው። የሚገርመው ነገር በቃ ምክንያቱን አናውቅም እንዴት እንደሆነ። በጀት አመታዊ በጀት ነው የሚመደበው፣ ያ በጀት የት እንደሚገባ ግን አናውቅም። በመንግስታዊ ተቋማት ውስጥ የሚሰሩ ሰራተኞች ደሞዝ እየተከፈላቸው ባለመሆኑ ለከፍተኛ ችግር መጋለጣቸውን ገልጸዋል። የኑሮ ውድነቱንም መቋቋም አቅተውናል የሚሉት ቅሬታ አቅራቢዎቹ አፋጣኝ መፍትሄ ይሰጠን ሲሉ ጠይቀዋል። ትንሹ ዘገየ ከተባለ ከአስር ቀን ምናምን አልፎ ከአንድ ወር ውስጥ አስር ቀን አልፎ ምናምን ነው በቃ። እሱን ራሱ ስራ ቆመን እንደዚህ ሰላማዊ ሰልፍ አድርገን ምናምን ነው በቃ ደሞዝ እየከፈለን። ከዚያ ውጭ በሰላማዊ መንገድ ደሞዝ ተከፍሎን አናውቅም። አንድም ወር ቢሆን በቃ በዚህ ከሁለት ዓመት ወደዚህ ማለት በጣም አስቸግር ሄደን ያለ ነው። በክስ ላይ እስከ ክልል ድረስ ተሄዶ አሸንፎ የመጡበት ሁኔታ ከአንድ ወር እስከ አልፎ እስከ 15 ቀን አካባቢ ቆይቶ የተከፈለበት ሁኔታ አለ። ተመሳሳይ ሌሎችም ያው ወደ ክስ ባይሄዱም እዚህ ላይ ያለ ነገር ላይ ሰላማዊ ሰልፍ እየወጡ ጥያቄ እየተጠየቀ ነው የሚደረግ። በርካታ የሆነ ችግሮች እንዳሉ ነው በወረዳው ላይ። መንግስት እንግዲህ እኛ ሰርተን መለመን የለብንም ነው የምንለው። ወረዳው የመከራ ድሀ አይደለም። በጣም ብዙ ዘርፈ ብዙ ችግር ያለበት ወረዳ ነው። ስለዚህ መንግስት እጁን ሰዶ ወረዳውን በደንብ መመርመር እንዳለበት ነው እኛ ጥቆመ የምንስለው። አሻም የሰራተኞቹን አቤቱታ መነሻ በማድረግ በአካባቢው የሚገኙ የተቋማቱ የስራ ኃላፊዎችን የወረዳውንና የዞን አስተዳዳሪዎችን አነጋግራለች። አሻም ያነጋገረቻቸው የስራ ኃላፊዎች ችግሩ መኖሩን አምነዋል። ወረዳው የበጀት እጥረት ና ውዝፍ እዳዎች እንዳሉበት ጠቅሰው በዚህ ምክንያት ደሞዝ እየዘገየ እንደሚከፈል ተናግረዋል። አሁን እንደ ፋይናንስ ያለውን መልስ ብቻ ነው አጥር ያለ መልስ የሚሰጠው። እንደ ፋይናንስ ከደሞዝ አለመከፈል ጋር በተያይዞ ያለን ምላሽ በወረዳው ይሰበሰብ የነበረ ብር በተለያዩ ማህበራዊ ችግር ምክንያት ባለመሰበሰቡ እና የጥሬ ብር ችግር በመኖሩ ምክንያት መምህራን ብቻ አይደለም በወረዳው ያሉ ሁሉንም ተከፋይ ደሞዝተኞች ደሞዝ መክፈል አልቻለም። አሁን ላይ ያለው ነባራዊ ሁኔታውና የሀገራችን ተጨባጭ ሁኔታ ሁላችንም የምናውቀው ነው። ዘንም ቀንም ሁለት ቀንም ሊዘገይ ይችላል። ለዛውም ደግሞ አስተዳደር ምክንያቱ በጣም ታሳቢ አድርጎ የጤና ጣቢያዎቹ የዲዩቲ አበል ባለ በሌለ በላይ በታች ተሯሩጦ ደሞዝ ስለሆነ ይሄኛውም ክፍያ እንዲፈጸምላቸው ጥረት እየተደረገ ነው ያለው እና ከትናንትና ጀምሮ እየገባ ነው ማለት ነው። የጤና ሙያተኛው የዲዩቲ አበል ማለት ነው። የሚባል አከፋፈልም የለም። በሰልፍም ተሰልፎ ማቀው የለኝም። ደሞዝ አሁን ባለው ሁኔታ የሰኔ ወር ደሞዝ ልክ ነው። እስካሁን ድረስ ክፍያ መፈጸም አልተቻለም። መሰረታዊ የሆነ የጥሬ ገንዘብ እጥረት አለበት ወረዳው። ከፍተኛ ትራንስፖርት ለጸጥታ ይጠቀማል። ለዚህ ልክ ከፍተኛ ናፍ አለ፣ የመኪና ጥገና አለ። ከዚያ ጋር ተያይዞ ወርደው በቂ ያልተበሰበው ገቢ በመኖሩ የጥሬ ብር ገጥሞታ ላይ ማጠር ገጥሞታ ላይ ከዚህ አንጻር ደሞዝ መክፈል አልቻለም። የሰኔ ወር ብቻ ነው ማለት መተማ ወረዳ ብቻ ግን አይደለም። ሌሎች ወረዳዎች ላይም እንዲህ አይነት ችግር ገጥሟቸዋል ማለት ነው። መልዳውን የክልል ብቻ ጠብቀን ነው እኛ ብዙ ደሞዝ የምንሰራው ማለት ነው። የውጭ መርጃው ሲዘገይ ይዘገይባቸዋል ደሞዛቸው መምህራን ማለት ነው። እዛ በአራት በአምስት የሚከፈል ሁኔታ አለ። ስለዚህ ዞሮ ዞሮ ወረዳው ያለበትን የመኪና እጥረት እንዲሁም ደግሞ አምቡላንስ ብዙ አምቡላንሶች አሉ ናፍጣ ምናምን ስለሚጠቀም ጠጣ ችግር ስላለበት ከንጻር በጀቱን በቀላሉ ማግኘት ስለማይችል ነው እንጂ ወንደው ላይ የተደረገ ነገር አይደለም። ዞሮ ዞሮ በተለይም ከየወረዳዎቹ የሚሰበሰበው ግብርና ከክልሉ የሚመጣው በጀት ከወረዳው ፍላጎት ጋር አለመጣጣሙ ሌላኛው ተግዳሮት መሆኑን የጠቀሱት ደግሞ የመተማ ወረዳ አስተዳዳሪ ደሳለኝ ሞገስ ናቸው። እንግዲህ ምንድን ነው እኛ ስንገመግም ያጋጠመን ነገር ወረዳው መሰብሰብ ከማይችለው በላይ ከወረዳው አኳያ ስናየው ተመጣጣኝ አይደለም። ወረዳው መሰብሰብ የሚገባው አለ፣ ክልል ደግሞ የሚደጉመው አለ። በወረዳ መሰብሰብ የሚገባው ነገር በተገቢው የሚሰበሰብ ነገር እንዳልሆነ ነው የገመገምነው። ቀድሞ ታቀደ እቅድ ስለነበረ ከሰኔ ድረስ ከግንቦት ድረስ ያው በተቻለ መጠን ደሞዝ ከፍለናል። አሁንም እንዲሁ የነበረችንን ትንሽ ገንዘብ ለጸጥታ መዋቅር ቅድሚያ መስጠት ስለነበረብን የጸጥታ መዋቅር ጀምረናል። ከዛ በተረፈ ደግሞ አሁንም ቢሆን እየተሯሯጥና ያለ ነው የመሰብሰብ ስራችን አጠናክረን እየቀጠልን
እየሄድን ያለ ነው። ልክ ገቢያችን እየሰበሰበ እየከፈልን እንደምንሄድ ነው እኛም የጋራ ያደረግነው ብዬ ነው። ይህንኑ የወረዳው አስተዳዳሪ ምላሽን የምዕራብ ጎንደር ዞን አስተዳዳሪ ቢክስ ወርቁ ይጋሩታል። እውነት ነው። ችግሩ የጥሬ ገንዘብ እጥረት ነው። ሌላ ነገር የለውም። ጥሬ ገንዘብ እጥረት ያጋጥማል። ማለት የሚሰበሰበው ገቢ እጥረት ሲኖርና መዘዳ ከክልል የሚላከው አልጣጣም ሲል ካሽ እጥረት የጥሬ ገንዘብ እጥረት ስለሚያጋጥም እንደዚህ አይነት ችግሮች ያጋጥማሉ። የትኛውም ወረዳ ላይ አብራም አጋጥሞና በተማ ዮሐንስ በባለፈ እስከ ሁለት ወር ድረስ አልተከፈላቸውም ነበረ። ዋና አስተዳዳሪዎቹ ሐምሌ 1 ቀን 2015 ዓ.ም በጀመረው የ2016 በጀት ዓመት ችግሩ እንዲቀረፍ እየተሰራ መሆኑን ተናግረዋል። ሰውም በትግስት እንዲጠብቀን ነው። ካለው የኑሮ ውድነት አኳያ ትክክል ነው። ሰው ግን እኛ ያለንን አቅም አሟጠን እየተጠቀምን ያለ ነው። ሁሉም ሲቪል ሰርቪስ በዚህ ልክ ተረድቶ እንዲጠብቀን ነው። እኛም ይህ ሲሆን ለሚቀጥለው አመት እኔ ለተጨባጭ ችግሮች ላይገጥም ይችላሉ የሚል ነገር ነው ያለው። ችግሩን ለመፍታት ከክልሉ ጋር ነው የምንነጋገረው። ሁለት አይነት ናቸው። አንደኛ ገቢን በተገቢ መንገድ በተገቢ ስምሪት አሟጦ ሰብስቦ መጠቀም አንዱ፣ ሁለተኛ ደግሞ ክልሉ በብድርም የወጭ መርጃችንም ቶሎ አፋጥኖ እንዲልክልን ከክልሉ ጋር በተደጋጋሚ ነው የምንነጋገረው። የወረዳ አስተዳዳሪዎች ክልል እየሄዱ ችግራቸውን እየፈቱ የመጡበት ሁኔታ ነው ያለ። ይሄ ነው ያለው ትሬንድ። አሁን በአዲሱ ባጀት አመት የመጀመሪያው ይህንን ችግር ለመፍታት ገቢን አሟጦ መጠቀም ነው። አሟጦ በጣም በተገቢ ትኩረት ሰጥቶ ገቢን መሰብሰብ የገንዘብ መሰብሰብ ያስፈልጋል። አንዱ እሱ ነው። ሁለተኛው ችግሩ የሚፈታበት ደግሞ እቅድ ከገቢ እቅድ ጋር የክልሉ የባጀት እቅድ ገቢ ጋር የተጣጣመ እንዲሆን ተገቢውን ትኩረት መስጠት ያስፈልጋል። 2016 ዓ.ም ይህንን ነው የምንሰራው። የመተማ አካባቢ የተለያዩ ጎረቤት ሀገር ተፈናቃይ ጥገኝነት ጠያቂዎችን የሚያስተናግድ ስፍራ መሆኑ ይታወቃል። በቅርቡ እንኳን በሱዳን የተቀሰቀሰውን የእርስ በርስ ጦርነት ተከትሎ የተለያዩ ሀገራት ዜግነት ያላቸው ሰዎች ወደ የሀገራቸው ያቀኑት በዚሁ መስመር መሆኑ አይዘነጋም።